سلام بيالله شوبات كبراتنا كبران تملكاتوش يه يه أمارا ميديا كوربوريشن أديس أبابا ستوديو نو يه ساعتون زغبو چاندو علمنان ودنان تادر سالو أبراس چونكوشو بغ ما شامتو لدرسو ينبرو يه سايبر تقاتوشين بماكشف كا 10 نتبع 5 بليون بربلاي مادان مچالون يه انفورميشن مرب دهنة تاستادا دراستا وقا كا تموكرو يه سايبر تقاتوشوست زتنا سمنت بمتو بلاي يه ميهونون ماكشف مچالون استادادرو استاوقوال الساقوش كتايون بزرزر تملكتوالج يا إنفورميشن مربدهنة تاستدادر بسد أمقلج أبالفو سدستورات بتلايو يمنجستنا يقل تاقوامات يا سايبر تقات مكرامة درقنا استاوقوال مسالة لمات ماقوارد أقل قلوت ماستقوغول داتاو چم مسرقنا كنزا ماج بربر يدقات عينتو چموهنات چون يا إنفورميشن مربدهنة تاستدادر وانا داريكتر آتو سولمون سوكاتنا اقروال راتيسي سدسمتو حيا سوست عدتكالا يا سايبر تقات مكرات مزقوال كنزاوس متو سالاسا تكاتوش دغمو يتساكو ناتشو كمتو سالاسا وچو دغمو مكلاكل چالنو زتنا سمنت نتف امس ستست پرسنت سيهون اجيك بتام كفتنيا افساسم تبلو لمزقب يتشالال تقامو يمرجانا تكنولوجي قدد دربا مادرق وده هاگروست اللي غوين برو يرهن نسيقاتي هالب باچو يتيليكم ماجبر برياسين بوكسوچين درونوچ جي بي اس تكنولوجيوش لايك قدد در مادرقون تاكسوال وده هاگروست لماس قباتو يمك هاگر لماس وطات فاكار كتتايق باچو هلتشي زتاي متو زتنا زتن يتلايو اينت تكنولوجيوش وده هاگروست يماس قباتنا يماس وطات مامل كچاوش مكاكل سوس متو سالسا أمست يمي هونوت يدهن النت سيغات يالب باچو تبلو يتليو كلكلا تدربو باچو المالتن بسيم بوكس يمي فتسمو يتلكم ماج بربر بهولتوم يتلكم اوپريتروش غار بغار بمهون تو ده أمست متو ميلين بر كسارا عدرسوال سابا سوس يمي هونو باند گیزه متو ها سبات سیم کارتوچن میزو سیم بوکسوچ و ام گیتوی منلواچو مالتنو به قطتر سر ولوال بگماش امتو به سبات تقامات ی سایبر تقاد دهننس سگات داسسا مسراتون یتقسوت وانا دایرکتورو اتو سلمون سوکا برکاتا ی سایبر تقاتوچن بمخشف لیدرس ینبرون ی گنزب کیسارا متادق تچلوال بلوال تقامات لای بتدرگه ی سایبر دهننت داسسا ریسک ادگا داسسا ویم ریسک اسسمنت انا یتقمتو مفتیوچ متتگبر ویم بمتتگبر لای مهون ی تقاماتون ی سایبر دهننت کومنا ی ماسادق سرا بمسراتو مكلاكل يتشالو يسايبر دهن النتوج قدات أسر نتب أمست بيليون بر يالان نسي مهونون أستدادرو لدرسوين برو تقاتو چماسك أرات يدرسو تقاتو چماسك أم عرقنيا يدهن نسيقات لدك نوي مشلو تكنولوجو چمكوتات أرمشالونم وانا داركترو قلصوال በደብረ ብርሃን ከተማና አካባቢው አጋጥሞ የነበረው የሰላም ጦትን በመቀልበስ ረገድ የጸጥታ ኃይሉ ሚናው የጎላ ነው አሉ የአየር ወለድ ምክትል አዛዥና የማከለዊ ሽዋ ኮማንድ ፖስት ምክትል ሰብሳቢ ብርጋዴር ጄኔራል አባው ሰይድ በህዝቡ ከጸጥታ ኃይሉ ጋር በመቀናጀት የሰራው ስራ ማንጻራዊ ሰላም እንዲሰፍን አግዟል ነው ያሉት በከተማው የፖሊስ የሰላም አስከባሪና ሚሊሻዎች ወቅታዊ ግምገማና የስልጠና መድረክ ተጀምሯል ዮናስ ታደሰ ተጨማሪ ዘገባ አዘጋጅቷል በአማራ ክልል ያጋጠመው የሰላም ጦት ክልሉን ለተለያዩ ችግሮች ያጋለጠ ነው። የሰላም ጦቱ በደብረ ብርሃን ከተማና አካባቢዋም ያጋጠመ ነበር። የአየር ወለድ ምክትል አዛዥና የማዕከላዊ ሸዋ ኮማንድ ፖስት ምክትል ሰብሳቢ ብርጋዴር ጄኔራል አበባው ሰይድ በከተማዋ ያጋጠመውን ችግር በመቀልበስ ረገድ የጸጥታ ኃይሉ አበርክቶ የጎላ ነው። አሁንም ችግሮች ለመፍታት ለጸጥታ ኃይሉ ስልጣና መስጠት አስፈላጊ ነው ብለዋል። የአማራ ክልል ከገባበት ውስብስብ ችግር ለመውጣት ዋናው እና ትልቁ መፍትሄና ተስፋ የተጣለበት የክልላችን ህዝብ ከዛ አስከፊ ችግር መውጣት የሚችለው በዚህ ኃይል ነው ብሎ ስለታመነ የስልጣና አስፈላጊ ሆኖ ተገኝቷል። ስለዚህ እዚህ ያለ የጸጥታ ኃይል ሁላችሁም ክብር ይገባችኋል። ህዝባችሁና የክልሉ ህዝብ እጅግ በጣም
የሚያመሰግናቸው ይሆናል። የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውሸት በበኩላቸው አጋጥሞ የነበረው የሰላም እጦት ለተለያዩ ችግሮች ያጋለጠን ነው፣ ነገር ግን የጸጥታ ኃይሉ ባደረገው ጥረት ከተማዋ አንጻራዊ ሰላም ላይ ናት ብለዋል። ክልላችን እና ከተማችን ባለፉት ወራት የሰላም ችግር ገጥሞት የቆየ በመሆኑ ፈርጀ ብዙ የኢኮኖሚ ሰብአዊ ፖለቲካዊና ማህበራዊ እሴቶች ስፍራት ገጥሞት የቆየበትና ያስተናገደበት መሆኑ ይታወቃል። በተለይም ከዚህ ስፍራት እንዲወጣ የከተማችን የጸጥታ ኃይል ካድማ መከላከልና ከጀግናው የመከላከያ ሰራዊታችን ጋር ባደረገው ተጋድሎ ከተማችን ወደ አንጻራዊ ሰላም እንድትመጣ አስችሏል። የጸጥታ ኃይሉ ስልጣናውን በትኩረት መከታተል እንዳለበትም ብርጋዴር ጀነራሉ አሳስበዋል። ስልጣናው ከምን ጊዜውም በላይ አስፈላጊ በመሆኑ ተጨማሪ አቅሞች ተጨማሪ ክህሎቶች እንድትይዙ አስፈላጊ ሆኖ በመገኘቱ የስልጣና በሁሉም የአማራ ክልልና ዞኖች እየተሰጠ ይገኛል ማለት ነው። ወያንዳንዱ አባል ከያንዳንዱ ሰው የሚጠበቅበትን ድርሻ በሚገባና ተንቀቋቁቆ ለስልጣናው ትኩረት ሰጥቶ ያንዳንዱን ጊዜ ሳይባክን በተገቢው መንገድ ስልጣናውን እንዲሰለጥን ማሳሰብም ፈልጋለሁ። ኢትዮጵያ የባህር በር አልባ ሆና መቆየቷ ከውጭ የሚገቡ ግብአቶችን በሰው ፈቃድ ላይ እንዲመሰረቱ በማድረግ ለከፍተኛ ኢኮኖሚያዊ ወጪ እንደዳረጋት የአባይ ንጉስ ሚዲያ ኃላፊ ጀማል በሽር ተናገሩ። የባህር በር ጥያቄ የኢትዮጵያ የወደፊት ዕጣ ፈንታን የሚወስን በመሆኑ በጋራ ጉዳይ አድርጎ እንደ ህዳሴ ግድብ አንድ አቋም ሊኖረን ይገባል ብሏል። በለተታረቀኝ ተጨማሪ አለው። ኢትዮጵያ ከዛሬ 3 10 ዓመታት በፊት የባህር በር ባለቤትነቷን በተለያዩ ውስጣዊና ውጫዊ ችግሮች በማጣቷ ምክንያት ለከፍተኛ ኢኮኖሚያዊ ወጪና የደህንነት ስጋቶች ተጋልጣ ቆይታለች። ችግሩን ለመፍታትም የተለያዩ አማራጮችን ለመጠቀም ጥረት እየተደረገ ይገኛል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የአባይ ንጉስ ሚዲያ ኃላፊ አቶ ጀማል በሽር የባህር በር አልባ መሆናችን ለከፍተኛ ኢኮኖሚያዊ ወጪ የሚዳርግ በመሆኑ የባህር በር ሊያስገኙ የሚችሉ አማራጮችን ማስፋት ይገባል ሲሉ ነው የተናገሩት። ከውጭ ሀገር ኢትዮጵያ የምታስመጣቸው ነገሮች በሙሉ አንደኛ በሰዎች ፍቃድ ላይ የተንጠለጠለ እንዲሆን አድርጎታል። ሁለተኛ በጣም ብዙ ብሮችን በመክፈል የምታስገባው ነው የሚሆነው። ስትራቴጂ ጥያቄ ላይ ስትመጣ ደግሞ እንደዛው ለኢትዮጵያ አደጋ የሆኑ ነገሮች በሙሉ በሚመጡበት ወቅት በዛ ወቅት የመከላከል እድል ያለማግኘት ሁሉ የፈጠረ የሆነ ከባድ አደጋ ያለበትን ነገር ነው እንግዲህ ስናስተናግድ የቆየ ነው ማለት ነው። ስለዚህ ኢትዮጵያ አማራጮች ማግኘት የግድ ይላታል። አንዱ በማይሳካበት ወቅት ወደ ሌላው የማየት እድል ሊኖራት ይገባል። የባህር በር ጥያቄ የትውልድ ጥያቄና የሀገሪቱን የወደፊት ዕጣ ፈንታ የሚወስን ጉዳይ እንደሆነ የሚናገሩት አቶ ጀማል ኢትዮጵያውያን በጋራ ሀገራዊ ጉዳይ ላይ ልክ እንደ ህዳሴው ግድብ አንድ አቋም ሊኖረን ይገባል ብለዋል። ይህ የባህር በር እና የወደብ ጥያቄ የግለሰብ የፓርቲ ወይም የመንግስት ጥያቄ አይደለም፣ የትውልድ ጥያቄ ነው። ከዚህ በፊት ሲንከባለል የመጣ አሁንም ሊፈታ የሚገባውና ወደፊት ደግሞ ቋሚ የሆነ መፍትሄ ሊያገኝ የሚገባው የሆነ ጉዳይ ነው። ስለዚህ እንዲህ አይነቱ ሀገራዊ ጉዳይ ላይ ምንም አይነት ልዩነቶቻችንን ወደ ጎን በመተው የወደፊቱን የኢትዮጵያ ዕጣ ፈንታ በሚወስን እንዲህ አይነቱ የጋራ አጀንዳ ላይ የጋራ የሆነ አቋም መውሰድ ነው። ከዚሁ ጋር ተያይዞ በዓለም ላይ የሚኖሩ በተለይ በዳያስፖራው አካባቢ ያለው ህብረተሰብ የሚነሱትን ጥያቄዎች እንደ ተለያዩ ሌሎች አካባቢዎች ላይ የሚደረጉ ስምምነቶች ናሙናዎችን በመውሰድ ለኢትዮጵያ ግብዓት የሚሆን ምክር ካለ እሱን ማካፈል። በኢትዮጵያና ሶማሊላንድ መካከል የተፈጸመው በጋራ የመልማት ስምምነት ኢትዮጵያ የምትከተለውን በጋራ የመልማት ቀጠናዊ ፖሊሲን ለማሳካትም ፋይዳው የጎላ እንደሆነ ገልጸዋል። ለዚህ አካባቢ ከዚህ በፊት በምድር በሚደረገው የሰላም ማረጋገጥ ሂደት ትልቅ የሆነ አስተዋጽኦ ያደረገችን ኢትዮጵያ አሁን ደግሞ ይህ ሲታከልበት ሰፊ የሆነ የሰላምና የደህንነትን ማስከበር ሂደት በመምራት ትልቅ ቦታ ላይ ልትይዝ ትችላለች ኢትዮጵያ እንላለን። ሌላው አካባቢው ላይ በአጠቃላይ ከሰላምና ከደህንነቱ ባሻገር የኢኮኖሚ አውታሮችን ይከፍታል።
ለዚህ ሶማሊላንድም ሶማሊም ግብጽም ሱዳንም ሌሎችም ሀገራቶች በሙሉ አሁን ላይ ከኛ ከኢትዮጵያውያን ጋር የንግድ ግንኙነታቸው በጣም በጥሩ ሁኔታ ላይ ያለበት ሁኔታ ነው። ስለዚህ ያንን የማጠናከር እድል ያገኛሉ ማለት ነው። ስለዚህ እነሱ በፈለጓት የወደብ አቅጣጫ ወይ ምናልባት ካላሉ በስተቀር የሚያደርጓቸውን የንግድ ሂደቶች አሁን የሚያጠናክርላቸው ነው የሚሆነው በጥሩ መንፈስ ካዩት ማለት ነው። የተፈጥሮ ሀብት ጥበቃ ስራ በመስራታችን ለምነት እንዲጠበቅና ምርታና ምርታማነት እንዲያደጋግዞና ሲሉ በአንጎለላ ጠራ ወረዳ የሚገኙ አርሶ አደሮች ተናገሩ። በሰሜን ሸዋ ዞን ዘንድሮ በሚሰራው የተፈጥሮ ሀብት ጥበቃ ስራ ዘላቂነቱን ለማረጋገጥ ከ250 ሚሊዮን በላይ ችግኞች ለማፍላት እንደታቀደም ተነግሯል። የዞኑ ተፈጥሮ ሀብት ጥበቃ ስራ የማስጀመሪያ መርሃ ግብር በወረዳው ተካሂዷል። ገንዘብ ታደሰ ዝርዝር ዘገባ አዘጋጅታለች። የተፈጥሮ ሀብት ጥበቃና ተፋሰስ ልማት ስራ በየአመቱ በስፋት እየተሰራ ይገኛል። በሰሜን ሸዋ ዞን አንጎለላና ጠራ ወረዳ ርፍስኪ ጫንጮ ቀበሌ አርሶ አደሮችም ይህንን ተግባር ለአመታት በስፋት ሲሰሩ እንደነበረ ገልጸው በተሰራው ስራ የአፈር ለምነት በመጠበቁ ምርትና ምርታማነታቸው እንዲያድግ እንዳስቻላቸውም ነግረውናል። የልማት ስራ ይጠቅመናል። አፈራችን ሸሽጎ በውሃ እንዳይሄድ ተደርጓል። ጥቅሙን አግኝተን በፊት ምንም ገሬማ ብቻ ነው የምንሰራው። በአሁን ሰዓት ስንዴ ጤፍ እያመረን ነው። ከ30 ወደ 80 ከ80 ወደ 160 ኩንታል እየተመረተ ነው። በተገቢው በተፋሰስ ስራ አርሶ አደሩ አምኖ በማሳው ላይ እየሰራ ነው በአሁን ሰዓት በተገቢው። ስለዚህ በግዳይ ሳይሆን ሴቱ ራሱ ይጠቅመኛል በማለት እየሰሩ ይገኛሉ። እኛ በፊት እንኳን ገሬማ ነው የምንዘራ አሁን ይሄንን ከመጣ ወዲህ በማዳበራ ነው ስንዴ ነው የምናዘራው። ጤፍ ነው ለውጣ አገኝታናል። ውሃ የኛ መሬት አፈር እንዳይወስድ ውሃ በእንትን እርከን ሰርተን ከዛ ነው ዳ መሬታችን ጠብቀን እንደዛ ነው የምንበላኝ። በፊትም እየሰራ ነው አሁንም ለወደፊቱ ቁርጣነት ይዘናልኝ። የሰሜን ሸዋ ዞን ግብርና መምሪያ ኃላፊ አቶ ታደሰ ማሙሻ ዘንድሮን የተፈጥሮ ሀብት ጥበቃ ስራን ለመስራት የቅድመ ዝግጅት ስራዎች ሲሰሩ እንደነበረ ተናግረው በዞኑ ከ1000 በላይ በሚሆኑ ተፋሰሶች የተፈጥሮ ሀብት ጥበቃ ስራውን ለመስራት የማስጀመሪያ ፕሮግራም ማካሄዳቸውንም ተናግረዋል። በእኛ ደረጃ እንግዲህ እንደ ዞን ያሰብነው በ373 ቀበሌዎች የተፈጥሮ ሀብት ልማት ስራ ይሰራል። በ1174 ተፋሰሶች ውስጥ ይሰራል ነው የሚሰሩት። የመጀመሪያው አዲስ እርከን መስራት ነው። የተለዩ ቦታዎች አሉ። በጂፒኤስ የተለዩ ቦታዎች እርከን የሚያስፈልጋቸው ቦታዎች አሉ። ወደ 23000 ሄክታር አካባቢ ይሆናል። ሁለተኛው ደረጃ ማሳደግ ነው። ነባር እርከኖቹን ደረጃ ማሳደግ ስራ ነው። ወደ 8000 ሄክታር አካባቢ ደረጃ እናሳድገው ይኖራል። እዚህ ውስጥ የአደገኛና መጤ አረም መቆጣጠር ወደ 1400 አካባቢ ይኖራል። የስርገት መከላከያ ይኖራል። የውሃ ማፋሰሻ ቦዮች ይኖራሉ። የየራሳቸው እቅድ የያዙ ስራ የምንሰራባቸው ፖይንቶች ናቸው። እነዚህ ወደ 8-9 የስራ መስኮችን መርጠናል ዘንድሮ ማለት ነው። የተፈጥሮ ሀብት ጥበቃ ስራን ጥራቱን በማረጋገጥና ሽፋኑን በማባዛት የአርሶ አደሩን የኢኮኖሚ ተጠቃሚነት እንዲረጋገጥ መሰራት እንዳለበት ያሳሰቡት ደግሞ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ ናቸው። እናንተ የጀመራችሁት ጉዞ በጣም አዋጪ፣ ምርታማነትን ለማሻሻል፣ የአፈር ለምነትን ለማሻሻል፣ በአጠቃላይ የአርሶ አደራችን ህይወት ለማሻሻል እጅግ መሰረታዊ የሆነ ስራ ነው የተፈጥሮ ሀብት ጥበቃ ስራ። ይሄን ስራ አጠናክራችሁ መቀጠል አለባችሁ። በጀመራችሁት ሆኔ እስከ መጨረሻው ድረስ የዚህን አመት እቅድ አጠናክራችሁ ማጠናቀቅ ይኖርባችኋል። አንድ ሰው በቀን መስራት የሚገባውን መስራት አለበት። ጥራት፣ የስራ ሽፋን እየገመገማችሁ መምራት አለባችሁ። የተፈጥሮ ሀብት ጥበቃ ስራውን ዘላቂነቱን ለማረጋገጥ ችግኞችን ለማፍላት በሂደት ላይ መሆናቸውም ተገልጿል። በአግባቡ ባለመያዛችን ምክንያት መሬት ያረጃል ነው። ስለዚህ ይህን ያረጀ መሬት መመለስ አለብን። የአፈርና ውሃ ጥበቃ የሰራናቸውን ስራዎች በደን ስራ በስነ ህይወታዊ ማጠናከርም አለብን። ስለዚህ የደን ማቅደን ነው እየሰራን ያለ ነው። ኦልሞስት ወደ 265 ሚሊዮን ገደማ ችግኝ በ2016 ክረምት ላይ ይተከላል ብለን በመደበኛ መርሃ ግብርም በአረንጓዴ አሻራም ይተከላል ብለን አስበን አቅደን እየሰራን ነው። የተፈጥሮ ሀብት ጥበቃ ስራን በንቅናቄ በመስራት የዞኑን የደን ሽፋን 100% ለመጨመር ታቅዶ እየተሰራ እንደሆነም ነው የተገለጸው።
ሙሃ የለስላሳ መጠጦች ኢንዱስትሪ በአዲስ አሰራር ስርዓት ወደ ሚድሮክ በመቀላቀል ወደ ስራ ሊገባ መሆኑን የሚድሮክ ኢንቨስትመንት ግሩፕ አስታወቀ። ኢንዱስትሪው ወደ ስራ ሲገባም አዳዲስ የመጠጥ ምርቶችን በጥራትና በብዛት በማምረት ወደ ህዝቡ የሚያቀርብ መሆኑን ኢንቨስትመንት ግሩፕ አስታውቋል። ራሄል ለምሰው ተጨማሪ ዘገባ አዘጋጅታለች። ለአራት ወራት ስራ ቆሞ የነበረው ሙሃ የለስላሳ መጠጦች ኢንዱስትሪ በአዲስ አወቃቀር ወደ ስራ ሊገባ ነው። ኢንዱስትሪው ከሚድሮክ ጋር በመቀላቀል 45ኛ የማኒፋክቸሪንግ ዘርፍ በመሆን አዳዲስ የለስላሳ መጠጦችን በጥራትና በብዛት በማምረት ስራ እንደሚጀምርም የሚድሮክ ኢንቨስትመንት ግሩፕ የኮርፖሬት ኮሙኒኬሽን ኃላፊ አቶ ሰይድ መሐመድ ተናግረዋል። ሙሃ የለስላሳ መጠጦች ኢንዱስትሪ ቅርብ ጊዜ ጀምሮ የሚድሮክ ኢንቨስትመንት ግሩፕ አካል እንዲሆን ተደርጓል ማለት ነው። ይሄ የሪፎርሙ አካል ነው። ሚድሮክ ኢንቨስትመንት ግሩፕ አዲስ ማኔጅመንት ለሙሃ የለስላሳ መጠጦች ኢንዱስትሪ መድቧል ማለት ነው። ስለዚህ የማኔጅመንት እንደዚሁም የአሰራር ለውጦችን ማድረግና የሰው ኃይሉን አጠናክሮ መምራት ከሚወስዳቸው እርምጃዎች መካከል የጀመራቸው ናቸው ማለት እንችላለን። በሙሃ መጠጦች ኢንዱስትሪ የሚመረቱ ፕሮዳክቶችን ወደ ገበያ ለመመለስ ስራዎች መጀመራቸውና እነዚህን ባጭር ጊዜ ውስጥ በላቀ ጥራትና በተጨማሪ ምርቶችም ጭምር ወደ ገበያ ለማምጣት ስራዎች እንደተጀመሩ ለማብሰር እንደዚሁም ሙሃ በሚድሮክ ኢንቨስትመንት ግሩፕ 45ኛው ኩባንያ መሆኑን ለመግለጽ ነው ማለት ነው። ኢንዱስትሪው ከፔፕሲኮ ድርጅት ጋር በጋራ ለመስራት ስምምነት ማድረጉ በሙሃ ስር የሚመረቱ ምርቶችን በቅርብ ጊዜ ወደ ገበያ ለማቅረብ እንደሚያግዝም አቶ ሰይድ ገልጸዋል። ፔፕሲኮ በአለም አቀፍ ደረጃ ከ200 በላይ ሀገራት ላይ ተሰማራ በርካታ ድርጅቶች አሉት፣ በርካታ ፕሮዳክቶች አሉት። በቅርቡ በተደረገው ስምምነት መሰረት የፔፕሲኮ የምዕራብ ምስራቅ መካከለኛው የቢዝነስ ዩኒት ሲኦ የሆኑት ፖል አንደርሰን ከአዲሱ የሙሃ መጠጦች ኢንዱስትሪ ማኔጅመንት ጋር በጋራ በመሆን ለምናመጣቸው ለውጦች ስምምነት በማድረጋችን በጣም ደስተኞች ነን የሚል ሐሳባቸውን ገልጸዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው እነዚህ ለውጦች መሬት ላይ ለማውረድ ልክ ሌሎች ድርጅቶች ላይ የመጡ ለውጦችን በሚመጥን ልክ ተሰርቶ ከፍ ወዳለ ደረጃ ለማድረስ ቁርጠኝነታቸውን እንደዚሁ አረጋግጠዋል። ኢንዱስትሪው ስራ ባቆመባቸው ወራት የሰራተኛ መጉላላት አላጋጠመም ወይ? በቀጣይስ ኢንዱስትሪው በአዲስ መልክ ወደ ስራ ሲገባ ስራ አጥነትን በመቀነስ በኩል ሚናው ምን ያህል ነው ተብሎ ካሚኮ ለተነሳው ጥያቄም የሙሃ የለስላሳ መጠጦች ኢንዱስትሪ ዋና ስራ አስኪያጅ አቶ ማኑኤል ሙሄ ምላሽ ሰጥተዋል። ያው ድርጅት ከተስፋፋ እርግጥ ነው የስራ እድል መፍጠሩ አይቀርም። ስለዚህ በብዛት እናመርታለን ስንል አንድም በፋብሪካዎች የሚኖሩ ስራዎች መብዛታቸው ስለማይቀር የስራ እድል መፍጠሩ አይቀርም። ከዛ ውጪ ደግሞ በእንቅስቃሴው በተዘዋዋሪ ተጠቃሚ የሚሆኑ የማከፋፈል ስራ ላይ የተሰማሩ ብዙ ሰዎች ስላሉ ለነሱም መልሶ የስራ እድል መፍጠሩ አይቀርም። ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ አዘጋጅንላችሁ ዘገባዎች እነዚህ ናቸው። አማራ ሚዲያ ኮርፖሬሽንን በአዲስ አበባና አካባቢ የምትገኙ አድማጮች በሬዲዮ አማራጭ 103.5 መከታተል ትችላላችሁ። ዘገባዎቹን አንዷ ለምናን ወደ እናንተ አደረስኩ። አብራችሁ ስለነበራችሁ ስለተከታተላችሁን አመሰግናለሁ። ደህና ይስጥልኝ።